የኔፕልስ ለልት በመወለዷ ግራዚያን የደስታ መግለጫ ገንዘብ ሰጣለ ብሎ ከዛሬው አዲስ አበባ ዩኒቨርሲቲ ከድሮ ቤተ መንግስት ዶች እንዲሰበሰቡ አዘዘ። ከዶቹ በስተቀር ታላላቅ የኢጣሊያን ሹማምንት የሜትሮፖሊታን ጳጳስ አቡነ ኬርላና ሌሎችም መኳንንት ነበሩ። ለእያንዳንዱ ድሃም 2 ማትሬዛ ብር እንዲሰጥ ተወሰነ ነበር። እኩለ ቀን ገደማ ላይ 3000 የሚሆኑ ዶች ከቤተ መንግስቱ ገቡ። ወዲያው በግቢው በር በኩል አንድ ቦምብ ፈነዳ። ቀጥሎም ሌላ ፈነዳ። ለሶስተኛ ጊዜ የተጣለው ቦምብ የፋሽስት ጣሊያን መኳንንት ካሉበት ቦታ ፈነዳ። ግራዚያኒ ጀርባው ቆስሎ ወደቀ። በቀጠለው ጥቂት ደቂቃዎች ውስጥ ሌሎች ቦምቦች ተከታትለው ተጣሉ። በአጠቃላይ በግቢው ውስጥ 7 ቦምቦች ፈነዱ። ጄኔራል ሊታዩ የአዲስ አበባ ከንቲባ ጎዲዮ ኮርቲሲ፣ ጋዜጠኛው ማሪዮ አፖሎስ እና ሌሎችም 30 ያህል ሰዎች ቆሰሉ። የቦምቡ ፍንዳታ ጋብ እንዳለ አድፍጠው ተኝተው የነበሩ ወታደሮች ተነስተው ተኩስ ከፈቱ። በዛ ግቢ ውስጥ ያለማቋረጥ 3 ሰዓት ሙሉ ተኩስ ተካሄደ። ከጥቂት ጊዜያት በኋላ ባለ ጥቁር ሸሚዞቹ የጣሊያን ሹፌሮች የቀኝ ግዛት ወታደሮች በአዲስ አበባ ከተማ እየዞሩ ህዝቡን ይፈጁት ጀመር። አንጄሎ ዶልቦካ በመጻፉ በአዲስ አበባ ከተማ የሚኖር አንድ ጣሊያናዊ ወዳጄ ሲኒዮር ዲ ስሜን አትግለጥ ብሎ እንዲህ ሲል አጫወተኝ። አየህ፣ የዚያን ዕለት ብዙ ጣሊያኖች ብዙ ሥራ ሰርተዋል። ወደ ማታ ገደማ ከአንድ ጓደኛዬ ጋር ስንገናኝ ያ ጓደኛዬ ቦምብ ስጥል ነው ያልኩት፣ እጄ ዝሏል ብሎ ነገረኝ። አንዱ ጣሊያናዊ ሲያጫውተኝ በአንዲት ትንሽ ጣሳ በያዝኩት ቤንዝል 10 ቤቶችን አቃጠልኳለኝ። በዋናው የጦርነት ጊዜ ጥይት ተኩሰው የማያውቁት ጣሊያኖች ሁሉ በዛን ቀን ሲተኩሱ ዋሉ ሲል አጫወተኝ ብሎ ጽፏል። የካቲት 12 ቀን 1929 ዓ.ም ዛሬ ዩኒቨርሲቲ በሆነው ግቢ ውስጥ ቦምቦች ሲፈነዱ ቦምቦቹ የተጣሉት ከሁለት ይሁን ከብዙ ሰዎች እስካሁን የታወቀ መረጃ የለም። ግራዚያኔ አጠገቤ የፈነዳው ግን አብርሃም ደሞጭ ከጓደኛው ከሞገስ አስገዶም ጋር የጣሉት ቦምብ እንደሆነ ይነገራል። ምንጭ፣ ኢትዮጵያና የጣሊያን ጦርነት በጳውሎስ ኞኞ።